فضل أقول أبو الألباب أيدي يا رسول الله በትግራይ ጦርነትና በኮሮና ምክንያት ለአራት ዓመታት ተቋርጦ የነበረው የአሽራ በዓል ዓመታዊ ዚያራ በተፈጠረው የሰላም ጭላንጭል ዘንድሮ በእስልምና እምነት ተከታዮች ዘንድ የ1445ኛው ዓመተ ሂጅራ በታሪካዊው የነጋሽ መስጊድ በድምቀት ለማክበር እንደተቻለ የትግራይ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ መሐመድ አደም ገለጹ። የትግራይ ሙስሊም በዛም ብሎ የኢትዮጵያ ሙስሊም ተቀላላ ለዓለም ሙስሊም የሚያቅርሲ ዓለም ቅርስ ነው። ስለዚህ እንኳን ለአንድ ሺ أرات موتو أربع مستنياو عشرة بقال لملا مسلم عبر تسب أدرساتو إيالكون إنيا لسوست أرات أمت كزبوتا تليتان نبر يما جمريا وياوي كورونا شقر نبرا كزام بمكتل بطورنو تمكنيات يهم مسجدنا هيدوري حياوي طورنو تكافاي هنوال يتاينو يانا قرالفو أهون سلام تقيتو زو تقينتن بمقبراتين الله مسجنا يجباو ببروتوريا بتدرجول سلام سلة تجنينا هزباتين سلة رجاجا نوزه بسلام يا كبرني على نوم عاتنو ناه سلام مقتل على البيت የትግራይ ቱሪዝም ቢሮ ምክትል ኃላፊ ወይዘሮ ዘነበ ሐለፎን በበኩላቸው ያልነጃስ መስጊድ ሃይማኖታዊ ቅርስ ብቻ ሳይሆን የቱሪዝም መዳረሻና የሀገር ሀብት እንደመሆኑ በጠርኖት የደረሰበት ከፍተኛ ውድመት ለመጠገንና ይበልጥ ለማሳደስ በክልሉ ትኩረት እንደተሰጠው በመግለጽ ሁሉም የበኩሉ እንዲያግዝም ጥሪ አቅርበዋል። ይህ በዓል ሁልጊዜ ሙስሊም ማህበረሰብ በዚህ በዓል ላይ ተሰባስቦ የሚመክርበት የሚመካከርበት ስለ ቅርሱ ስለ ሃይማኖቱ ስለ አንድነቱ የሚያወራበትና የሚሰባሰብበት ትልቅ በዓል ነው። የአካባቢው ማህበረሰብ ዚሁ ለመሰባሰብም ትልቅ ችግር ነው የነበረበት። ነገር ግን አሁን አንጻራዊ ሰላም ከመገኘቱ ጋር ተያይዞ ህብረተሰቡ ይህንን በዓል ተሰባስቦ ማክበር ጀምሯል። አሁንም ቢሆን ቀጥሎ ይህን በዓል በተሻለ መንገድ ለማክበር መስጊዱ ላይ ትልልቅ ጉዳቶች ደርሰዋል። ያው ከባድ ብረት ተጥሎበታል። የመፈራረስ የመፈራረስና ብዙ ስንጥቆችና ሌሎችም የመራከስ ችግሮች አጋጥመዋል። ስለዚህ አሁን እዚህ ቅርስ ላይ መሰባሰባችን በዓሉን ማክበራችን ብቻ ሳይሆን ለቀጣይም ቢሆን ይህንን ቅርስ እንዴት መንከባከብና ማልማት እንዳለብን ምክንያቱም ይህ ቅርስ ሃይማኖታዊ ስፍራ ብቻም ሳይሆን የቱሪስት መዳረሻም ነው። ከአልነጃሺ አሽራ በዓል አከባበር በተጨማሪ በተለይ ከምዕራብና ከአንዳንድ የደቡብ ትግራይ አካባቢዎች ከድንበር ተፈናቅለው መከራና ስቃይ እየደረሰባቸው ያሉ ተፈናቃዮች ለመርዳት ሁሉም እንዲረባረብ በመጥራት ለዘላቂው መፍትሄ ተፈናቃዮች ወደ ቀያቸው ለመመለስ የፌዴራል መንግስት ኃላፊነቱን እንዲወጣም ጥሪ ቀርበዋል። ህዝባችን አሁን ከየአካባቢው ከምዕራብም ከደቡብም ተፈናቅሎ በየአካባቢው ነው ያለው። ስለዚህ ሁሉም ሰው ሙስሊም ክርስቲያንም ያው ማገዝ አለበት ይያልኩኝ። ወንድሞቻችንም ከተለያየ ሀገር ከሱዑድም የመጡ ዙሃግንቻቸዋለሁ ከአሜሪካም የመጡ ከውጭ ሀገር ብዙ ሰዎች ዙሃግንቻቸዋለሁ ማለት ነው። ስለዚህ በተለይ ውጭ ያለው ወንድሞቻችን በነሱ እርዳታ በነሱ እገዛ ህዝባችን እዚህ ደርሷል። አሁንም ጋና ነው ሽግራችን አልተጨረሰም ከጉናችን መለየት ልባቸውም እዚሁ ያለ ሙስሊም ህብረተሰቡ ወንድሙ መርዳት አለበት። ስለዚህ ማእሙር ነው የታዘዘ ነው በሸሪዓ የታዘዘ ስለሆነ ሁሉም ሰው ያው መተጋገዝ አለበት መረዳዳት አለበት። ጦርነቱ ካስከተላቸው ነገሮች አንዱ ዜጎቻችን በተለያየ መልኩ ተፈናቅሏል። በተለይ እንደ ክልል ስናየው ከተለያዩ ዞኖች እና ወረዳዎችን ተፈናቅሎ በትላልቅ ከተሞች የተከማቸበት በመጠለያ ላይ እየኖረ ያለ ከፍተኛ ሰቆቃ በረሃብም ቸነፈርም የተጋፈጠ ያለው ወንድማችን ብዙ ነው። አላህ ሱብሃነሁ ወተዓላ ደግሞ መተጋገዝን የላቀ ደረጃ ሰጥቶታል። የደረሰው ውድቀት ወይም ደግሞ ተፈናቃይ ወገኖቻችን በአብዛኛው የመንግስት ድርሻ እንኳን ቢሆንም በተቻለው መጠን ህዝቡ ሙስሊሙ ዲኑ ወይም ሃይማኖቱ በሚያዘው መሰረት የቻለውን ያህል አንዱ ላንዱ ይረዳ። ከዚህ ከደረሳቸው ግፍና መከራ አላህም እንዲያላቃቸው በተለይ የፌደራሉ መንግስት መስራት ያለበትን ነገር ኢንሻአላህ በተጀምሮ ባለው ሰላሙ ሙሉ ሆኖልን እነዚህ ሰዎች ወደ ቦታቸው ተመልሰው ዘላቂና አስተማማኝ ኑሯቸው እንዲመሩ ትልቅ ልባዊ ምኞቴ ነው። ወይታየ ዱዓና መቅቡል ይሁን ያ ረብ ዚያራና መቅቡል ረብ ይጎሮ አብዝ መጽኡድ ዘየረ ሁሉ ሐጃ ይውጻ ብርሑ ኮይኑ መጀንድ በለል ሐጃ ይውጻ መሰለ ወሰለም አላ ሰይድና መሐመድን አላ